የኢትዮጵያ ንግድ ባንክ በ2022 929 ሚሊዮን ዶላር ካፒታል በማስመዝገብ ከምስራቅ አፍሪካ ባንኮች ሶስተኛ ደረጃን ያዘ። የኢትዮጵያ ንግድ ባንክን ጨምሮ በኢትዮጵያ ውስጥ የሚገኙ ባንኮች በተሻለ አፈጻጸም ላይ እንደሚገኙም ተገልጿል። በምስራቅ አፍሪካ የሚገኙ ባንኮች በ2022 ባስመዘገቡት የተቀማጭ ሀብትና ትርፍን መሰረት አድርጎ በተካሄደው ጥናት መነሻነት አፍሪካን ቢዝነስ ባወጣው መረጃ የኢትዮጵያ ንግድ ባንክ በአመቱ 929 ሚሊዮን ዶላር ካፒታል በማስመዝገብ ከምስራቅ አፍሪካ ባንኮች መካከል ሶስተኛ ደረጃን አግኝቷል። የኬንያዎቹ ኢኩዊቲ ባንክ ግሩፕ 1558 ሚሊዮን ዶላር ካፒታል በማስመዝገብ የመጀመሪያው ደረጃ ሲይዝ፣ ኬሲቢ ባንክ ደግሞ 1233 ሚሊዮን ዶላር ካፒታል በማስመዝገብ ተከታዩን ስፍራ መያዝ ችሏል። የኢትዮጵያ ንግድ ባንክ 22 ቢሊዮን ዶላር ጠቅላላ ሀብት በማስመዝገብ ከሁሉም የምስራቅ አፍሪካ ባንኮች ቀዳሚውን ስፍራ የሚይዝ ሲሆን ከኢኩዊቲ ባንክ ግሩፕ እጥፍ የሚጠጋ ሀብት እንዳለውም አፍሪካን ቢዝነስ በሪፖርቱ ጠቅሷል። እንደ አመታዊ የአፍሪካን ቢዝነስ ጥናት መሰረት በምስራቅ አፍሪካ የሚገኙ ባንኮች በያዝነው አመት ያስመዘገቡት አፈጻጸም ድክመት የታየባቸው ሲሆን የኢትዮጵያ ንግድ ባንክ ጨምሮ በኢትዮጵያ ውስጥ የሚገኙ ባንኮች በተሻለ አፈጻጸም ላይ እንደሚገኙም ዘግቧል።